ክቡር ፕሬዚዳንት፣ የተከበሩ አፈ ጉባኤ፣ ክቡር ኮሚሽነር፣ ክቡራን የክልሉ ከፍተኛ እና መካከለኛ አመራሮች፣ በቅድሚያ የ2016 ክልላዊ የእቅድ አፈጻጸም ግምገማ እና የ2017 የክልሉን የፖለቲካዊ የማህበራዊ እና የኢኮኖሚ ልማት እቅድ እንዲሁም የመልካም አስተዳደር እቅድ ጭምር እንድንወያይ በመቻላችን እና በዚህ መድረክ እኔም ተጋብዤ ከእናንተ ጋር በመገኘቴ በቅድሚያ የተሰማኝን ደስታ ለመግለጽ እፈልጋለሁ። እቅድ በጣም ትልቅ የኮሚኒኬሽን መሳሪያ ነው፣ የመግባቢያ መሳሪያ ነው። እቅድ የማያቅድ አካል አይደለም፣ በተቋም ደረጃ አይደለም፣ በኢንስቲትዩሽን ደረጃ ይቅርና በግልም ቢሆን እቅድ ያስፈልጋል። አንድ ሰው ከየት ተነስቼ የት ደርሳለሁ፣ ባሰብኩትና ባቀድኩት ልክ ተንቀሳቅሻለሁ ወይ ለማለት እቅድ ያስፈልጋል። ክልሉ የፕላን ቢሮውም እንዲሁም ደግሞ በርዕሰ መስተዳድሩ አማካሪ አቶ ቀለመወርቅ የተመራ የእቅድ እና የፕላኒንግ ቡድን ተዋቅሮ ከክልል ብቻ ሳይሆን ከፌዴራል አጠቃላይ ተቋማትም ያገኘውን ግብዓት ይዞ በሚቀጥለው ክልሉ ከዚህ ተነስቶ እዚህ ይደርሳል፣ ይሄን እናደርሳለን የሚል ለአመራሩ ብቻ ሳይሆን ወደፊት ለሕዝቡም ዲክሌር የሚደረግ ስራ ሌት ተቀን እየሰራ ስለሆነ ለክልሉ አመራርም ይህን እቅድ ለሚመራው ቡድንም ላቅ ያለ ምስጋና ለማቅረብ ፈልጋለሁ። ይሄ ብዙ ጊዜ እስካሁን እየተለመደ አልነበረም። በየአመቱ እናቅዳለን፣ እንደገና ደግሞ ስትራቴጂክ እቅድ በሚልም ይዘጋጃል ሰነዱ። ሰነዱ ግን የሚዘጋጀው በተወሰኑ ሰዎች እውቀት እንዲሁም ደግሞ በተወሰኑ ሰዎች ጽሁፍ ብቻ እንጂ ብዙ ውይይት የተደረገበት አልነበረም። የአሁኑ ግን ክልላችን ምን ሀብት አለው፣ ምን ሀብት የለውም፣ ይህን ሀብት ደግሞ ኢኮኖሚ ለማመንጨት እንዴት እንጠቀምበታለን፣ ምን ተግዳሮቶች አሉ በሚል በዝርዝር ከክልሉ ነባራዊ ሁኔታና ከክልሉ የሌሉ ዳታዎችን ደግሞ ከፌዴራል መንግስት የሚመለከታቸው ተቋማት በማሰባሰብ እውቀቶችንም በማሰባሰብ ወደፊት ደግሞ ይህን እቅድ በሚገባ እየፈጸምን ነው የሚል አደረጃጀቶችን በመፍጠር በመገንባት እና ይሄንን ያቅደናል፣ እንደዚህ አይነት ነገር አድርገናል፣ ምን ሀሳብ አላችሁ የሚል ስራ ተጀምሯል እና ይሄ የኮሚኒኬሽን መሳሪያ ወደፊት የክልሉ ህዝብ ራሱ ክልሉ ከልማት ከመልካም አስተዳደር ከአገልግሎት አሰጣጥና ከሌሎችም እቅዶች ይሄንን እሰራልሃለሁ ተብሎ ቀድሞ የሚነገርበት ስርዓት ነው እየተበጀ ያለው። በዚህ ሁኔታ ውስጥ ሆኖ ራሱ ክልሉ ከጸጥታ ችግር እንዴት እወጣለሁ፣ ምን ሀብት አለኝ፣ እንዴት ላሳድግ የሚል ስራ ነው እየተሰራ ያለው እና ከዚህም ባለፈ ደግሞ በተለይ 2017 ለሚቀጥለው ትልቅ እቅድ ምናልባትም ክልሉን ከነበረበት ሁኔታ የሚያሻግር እና እያንዳንዱ ህብረተሰብ ተጠቃሚ የሚያደርግ ስራ ለመስራት የሚያስችል ስትራቴጂክ እቅድ አቅዶ ለህዝብ እንዲክሌር ለማድረግ እየተዘጋጀ ነው። ይሄ በጣም ትልቅ ነው እና ትልቅ የኮሚኒኬሽን መሳሪያ ነው የምንልም ለዚያ ነው። ብዙ ጊዜ ውይይቶች ይሄን እንሰራለው ብቻ እንጂ ይሄ ቢሰራ ፋይዳው ይሄ ነው፣ ካንተ ደግሞ ይሄ ይጠበቃል ብለው የሚለዩ አይደሉ። ስለዚህ ይሄ በጣም ትልቅ መነሻ ነው፣ ትልቅ ማድነቅ ያለብን ስራ ነው። ነገር ግን እቅድ ብቻውን ደግሞ ያው እንደምታዩት ነው፣ ወረቀት ሆኖ ይቀራል ማለት። ዲሲፕሊን ያስፈልጋል። ላቀድነው ነገር ላቀድነው ስራ ላሰብነው ስራ መስዋዕትነት እንደምንከፍል ሁሉ ለታቀደው ነገርም መስዋዕትነት መክፈል ያስፈልጋል። ይህን ካልፈጸም በራሳችን ህዝብ
በሀገራችንም በክልላችንም እድገት ላይ እየወሰን ነው ማለት ነው። ከዚህ መሻገር ካልቻል ያው ሁሌ በድህነት ላይ ለመኖር ወስነናል ማለት ነው። በድህነት ደግሞ የሚኖር ሰነፍ ብቻ ነው። ከዚህ መሻገር አለብን፣ መስራት አለብን። ደግሞ ብዙ ጸጋ አለን ይህን ለማልማት። ጸጋዎችም ተለይተዋል። እያንዳንዳችን ከእኔ ምን ይጠበቃል ብለን እንደ ከዚህ በፊቱ ሳይሆን ወደፊት ምናልባት አንዳንድ ቦታ ላይ አደረጃጀቶችን ሊታዩ ይችሉ ይሆናል። ክልሏን በጀመረው ሪፎርም ማለት አደረጃጀቶች፣ ለምሳሌ ግብርና ብንወስድ ለግብርና የተመቸ ዞን እና ወረዳ አለ። ቱሪዝም ብንወስድ ለቱሪዝም የተመቸ ዞን እና ወረዳ አለ። ማዕድን ብንወስድ በተመሳሳይ እና ሌሎች ሴክተሮች። ነገር ግን አሁን ያለንን አደረጃጀት አይታችሁ ከሆነ ሁሉም ቦታ ተመሳሳይ ነው። በጣም የቱሪስት ጋይደሮች የሚያስፈልጉት ከተማ ላይ እንደ ሌሎች የግብርና ስራ እንደሚሰሩ አካባቢዎች ተመሳሳይ መዋቅር እየተፈጠፍ ነው ያለን። ይሄ ስራና ሰራተኛ ላለማገናኘት ፐርፎርማንስ ቤዝድ የሆነ አሰራር ለመገንባት እንቅፋት ነው። ያው ሁሌም እንደምንናገረው መቼም ክልሎችንም ዞኖችንም ወረዳዎችንም ለማወዳደር በጣም ቀላል ነው መስፈርቱ። ምንም ውስብስብ የሆነ የኢኮኖሚክስ ሜትሪክስ አይጠይቅም። እናንተ የምታወጡት ወጪ በራሳችሁ ገቢ ይሸፈናል ወይ? ስለዚህ እያንዳንዱ አካባቢ ካለው ጸጋ አኳያ ገቢ የሚያመነጭ፣ ገቢውን የሚያሰፋ፣ ኢኮኖሚውን የሚያሳድግ፣ ህገወጥነትን የሚከላከል አሰራር መዘርጋት አለበት። ስለዚህ የቱሪስት አካባቢ ከሆነ የቱሪስት መዋቅሩ በጣም ይሰፋል ነው ይለጠጣል ነው። የቱሪስት አካባቢ ላይ የግብርና መዋቅር ምን ያደርጋል? ወይም የማዕድን መዋቅር ምን ያደርጋል? የማዕድን አካባቢ ከሆነ ደግሞ ግብርና ምን ያደርጋል? ዝም ብሎ ያለ ስራ መቀመጥ ነው። እንደዚህ አይነት ሪሻፍሎች ለማድረግም አስተሳሰባችንን አእምሯችንን ክፍት ማድረግ አለብን። ፐርፎርማንስ ቤዝድ ምደባ፣ ፐርፎርማንስ ቤዝድ መዋቅር፣ አደረጃጀት፣ ስትራክቸር ያስፈልገናል። ይሄ ደግሞ በቃ ሁላችንም ለዚህ ለውጥ ቀናይ መሆን አለብን። ምክንያቱም ዋናው ዓላማችን ማደግ ነው፣ መበልጸግ ነው፣ ሀብት መሰብሰብ ነው። በኢኮኖሚ ጠንካራ የሆነ አካባቢ፣ ጠንካራ የሆነ አገር በሁሉም ነገር ጠንካራ ነው። ይሄ ምንም ጥያቄ የለው። ይሄን ለማድረግ ደግሞ ሀብቱ አለን። ሀብታችንን አይናችንን ገልጠን ስላላየን ነው። ስለዚህ ይሄን ማየት በጣም አስፈላጊ ነው። 2016 በጣም ጥሩ ጥሩ ስራዎች የሰራንበት ዓመት ነው። በእርግጥ የጸጥታ ችግር አለ፣ ግን ክልሉ ላይ ለምሳሌ ይሄ ትልቁን ድልድይ ብንወስድ እኔ ምስራቅ ጎጃም እያለሁ አጋጣሚ የምስራቅ ጎጃም ማዳበሪያ ከሱዳን ነበር የሚመጣ ከፖርት ሱዳን የዚያኔ እና አጋጣሚ ሆኖ ክረምት ላይ ነው እየመጣ የነበረው ማዳበሪያው። ድልድዩ አያሻግርም። በሱዳን ትላልቅ ትራከሮች ነው የሚመጣ። ስለዚህ የዚህ የባህር ዳር ድልድዩዋ ክረምት ክረምት አንዳንዴ አንዷ ሌን ብቻ ያውም ደግሞ በጣም ለቀላል ተሽከርካሪዎች እንጂ ለከባድ ተሽከርካሪ አያሻግርም ነበር እና ምንድን የሆነው በቃ የሚመጣው ማዳበሪያ መድረስ አልቻለም። በጣም ትልቅ ሲቃይ ነበር። ዝም ብለን ቀላል እንዳይመስለን ብዬ ነው። አሁን ይሄ ድልድይ ሲሰራ ፋይዳው በጣም ትንሽ ይመስለናል። በጣም ትልቅ ፋይዳ ነው ያለው። ይሄ ብቻ ሳይሆን ትልቅ የቱሪዝም መዳረሻም ሆኗል። ማታ ዝናብ ካልሆነ ብቅ ብላችሁ ብታዩ ብዙ ሺህ ሰው ያመሻል። እዚያ መብራት አለው፣ ፎቶ ይነሳል። ይሄ በጣም ትልቅ ነው። ለክልሉ ትልቅ ስጦታ ነው ከፌዴራል መንግስት፣ በጣም በፍጥነት እና በጥራት። ሁለተኛ ደግሞ ለተሽከርካሪ ለብቻ፣ ለእግረኛ ለብቻ፣ ለሳይክል ለብቻ ያለው ድልድይ ነው። ሁለተኛው ጎርጎራን ብንወስድ ያው መቼም የቱሪስት መዳረሻ ቦታዎችን የገበታ ለሀገር ፕሮጀክቶችን አይታችኋል። ጎርጎራ በጣም ትልቅ ስራ ነው። ትልቅነቱ ደግሞ ከባህር ዳር ከፈለገ በጀልባ ሊሄድ ይችላል። ሁለት ጀልባዎች ተገዝተው ጅቡቲ ገብተዋል፣ በቅርብ ይመጣሉ። ከጎንደር ደግሞ በተሽከርካሪ ይሄዳል።
ስለዚህ ዋናው አላማ ቱሪስት አማራ ክልል ውስጥ መጥቶ ኢትዮጵያ ውስጥ መጥቶ አይቶ መሄድ ሳይሆን ትንሽ ጊዜ እንዲያጠፋ ነው። ካጠፋ ያው ገንዘብ ይከፍላል፣ ኢኮኖሚውን ያነቃቃል ነው። ቱሪስት መሳብ ብቻ ሳይሆን የመጣው ቱሪስት ደግሞ በሚያያቸው ነገሮች ደስ ብሎት እንዲቆይ ነው፣ መዳረሻዎችን ማልማት። ይሄ በጣም ትልቅ ስጦታ ነው ለክልሉ። ከዚህ በፊት ያስመረቅናቸው የዘይት ፋብሪካዎች አሁንም ባህር ዳር ብዙ ቦታ የተጀማመሩ በጣም ትልቅ ጠቀሜታ ያላቸው ናቸው። ካመረት እዚሁ ሌሎች ነገሮችን ደግሞ ቫሊዋድ ማድረግ እንድንችል የሚያሳዩ ናቸው። በመንገድም በሌላም ብዙ ነገሮች አሉ። ሳህላ የተከዜ ድልድይ አይታችሁ ከሆነ ተሰብሮ የነበረው ድልድይ አሁን ተጠግኖ በቅርብ ጊዜ ፋንክሽናል ይሆናል። ይሄ በጣም ትልቅ ነገር፣ ትልቅ ተስፋ ነው። በዚህ ሁኔታ ውስጥ ሆነን ደግሞ የምርቱን የቡቃያውን ሁኔታ ስናይ አርሶ አደሩ ማዳበሪያ ደርሶታል፣ በደንብ አርሷል፣ በደንብ ያመርታል። በዚህ ላይ ደግሞ እኛ ራሳችን አመራሮች በዲሲፕሊን ያቀርነውን አንደኛ ያቀርነውን መዋቅ፣ ሁለተኛ ደግሞ ያቀርነውን ለመፈጸም መነሳሳት ከጨመርንበት ክልሉ ትልቅ ሀብት ማመንጨት የሚችል ክልል ነው። ገቢ እንኳ በዚህ ጸጥታ ችግር ውስጥ ሆነን ከባለፈው ዓመት የተሻለ ገቢ ነው የሰበሰበ ክልሉ። አሁን ገቢ የሚሰበስብ አይመስልም ነበር አይደል? ግን የተሻለ ገቢ ነው የተሰበሰበ በዚህ ዓመት። ይህንን የበለጠ አጠናክረን ሰላማዊ ሁኔታ ለመፍጠር ደግሞ የበለጠ ሰርተን የጀመርነውን የሰላም እንቅስቃሴ አጠናክረን መስራትና መሄድ ከቻል ትልቅ ተስፋ ያለው ክልል ነው። ይሄን ጉዳይ ትኩረት ሰጠን አቅጣጫ አስቀምጠን ለአፈጻጸሙ ደግሞ በዲሲፕሊን መትጋት አለብን የሚል ሀሳብ ለማንሳት ነው።